ሰላም እንዴት ናችሁ? አሁን ስለ ራዲዮ በተን እንዲሁም ደግሞ ጊዜ ካለን ስለ ሴሌክት ታግ እናያለን ማለት ነው። collection of check boxes in which only one button can be checked at a time ራዲዮ በተን እንለዋለን። ራዲዮ በተን የሚለው ስም የመጣ ከምንድነው? ከራዲዮ የተነሳ ነው። ለምሳሌ 98.1 የምታዩ ከሆነ ወይም 96.9 የምታዩ ከሆነ በአንድ ጊዜ አንድ ብቻ ነው በራዲዮ ማየት የምትችሉ እንጂ ሁለቱንም 98.1ንም 96.9ንም የራዲዮ ሁለቱን ቻናሎች በአንድ ጊዜ መመልከት አትችሉም። ለዛ ነው ራዲዮ የሚል ስም የተሰጠው። every time radio button is pressed the button in the group that was previously on is turned off ማለት ነው። every button in a radio button group must have the same name ሁሉም ልክ እንደ ቼክ ቦክስ ተመሳሳይ ስም ሊኖራቸው ይገባል። if no button in a radio button group is selected the browser often selects the first one ማለት ነው። ብሮሰሩ አብዛኛውን ጊዜ ሴሌክት የሚያደርገው የመጀመሪያውን ነው ይላል። ነገር ግን ሴሌክት ካላደረግነው ድረስ አሁን ስሞክረው ነው ሴሌክት አይደረግም እንዳየሁት ከሆነ ማለት ነው። the label tag የሚባል አለ ደግሞ ለራዲዮ በተን ወሳኝ ነው። defines a label for an input element doesn't render as anything special for the user provides usability improvement for most users if the user clicks on the text within the label element it changes the control ሌብል የሚለውን እንጠቀምና እናያለን አሳያችኋለሁ በጣም ደስ የሚል እዚህ ጋር ይሄ ኤግዛምፕል አውትፑት ይሄን ይመስላል ውጤቱ ማለት ነው ይሄን ይመስላል እና ይሄን እንሰራዋለን ትንሽ ወደሆነ እስኪ ትንሽ ቀንስ እዚህ ጋር ኤች ካታጎሪ ይላል ከዛ እዚህ ጋር እንደምታዩት ራዲዮ በተን ነው ራዲዮ በተን ከሆነ ክብ ክብ ነው የሚሆን ማለትም ሰርክል ነው የሚሆን እንትን ቼክ ቦክስ ከሆነ ደግሞ አራት ማዕዘን ወይም ደግሞ አራት ማዕዘን ሆኖ 5 ራዲየስ ምናምን ጫፍ ላይ የተጎረደበት እንደዛ ስኩዌር ማለት ይቅርታ ከዛ እዚህ ጋር ቼክ ቦክስ ነው ከ0 እስከ 19 እድሜ ወይም ከ20 እስከ 35 ወይም ከ36 እስከ 50 ወይም ከ50 በላይ ማለት ነው እዚህ ጋር ደግሞ ኮድ አለ ኤች ካታጎሪ ይላል ፎርም አክሽኑ ላይ ምንም አላደረገም እዚህ ጋር በፓራግራፍ ውስጥ ኤች ካታጎሪ ብሎ ጻፈ እዚህ ጋር እንደምታዩት ኤች ካታጎሪ ብሎ ጻፈ ከዛ እዚህ ጋር ደግሞ ፓራግራፍ አለና ከፎርም ውስጥ ፈጠረ ከዛ ከፓራግራፍ ውስጥ ሌብል አረገ ከሌብል ውስጥ ነው የጻፈችው ማለት ነው እኔ አሁን በሶስት መልኩ ምጽፉበትን ራዲዮን አሳያችኋለሁ እናንተ የተመቻችሁን ተወስዳላችሁ ኢንፑት ታይፕ ራዲዮ አለ ኔሙን ኤጅ አለው እነዚህ ሁሌም ቢሆን ይደገማሉ ለአራቱ ኢንፑት ታይፕ ራዲዮ እና ኔም ኤጅ የሚለው ማለት ነው ለዚህም ተደግሟል ለዚህም ተደግሟል ኔሙ ኤጅ የሚለው በቃ እንትን ብላችሁ አስቡት ራዲዮ በተን ግሩፕ በጃቫ ኤፌክስ ማለት ነው ልክ እንደዛ እንደምንለው የግሩፓቸው ስም ነው ይሄን የምንለው ማለት ነው ከዛ ደግሞ ቫልዩ ግን ይለያያል የሁሉም ይለያያል የዚህኛው ቫልዩ አንደር 20 ነው የዚህኛው ቫልዩ ከ20 እስከ 35 ነው ለኮድ እንትን ይሄ ለኮድ የምንጠቀመው ነው ከ36 እስከ 50 ከኦቨር 50 የምንለው ነው እና ኦቨር 50 ይቅርታ ይሄኛው ደግሞ እንትኑ ይሄ ሌቭሉ ላይ ደግሞ እንዲታይ ያረጋው እዚህ ጋር 20 25 ወይም ከ0 እስከ 19 ከ36 እስከ 50 ከኦቨር 50 የሚለው ደግሞ ዲስፕሌይ የሚሆነው ለሰው የሚታየው ነው ይሄ ደግሞ ቼክድ ካረጋችሁት አንዱን ከዚህ ውስጥ አሁን ለምሳሌ የመጀመሪያውን ቼክድ ስላረጋው ቼክድ ይሆናል ማለት ነው ስለዚህ አሁን ይሄ ስታዩት መጀመሪያ ላይ ቼክዱን አገኛችሁት ማለት ነው ከ0 እስከ 19 ቼክድ ተደረገ እዚህ ጋር እንደምታዩት ጥቁር ነገር አለች ቼክ ስለተደረገች ነው በዲፎልት ማለት ነው እቺን አሁንኛ ለመስራት እንሞክራለን ሳይዟን ልቀንስና እንደዚህ አድርጌ አሁን እቺን እኛ እንሰራታለን እዚህ ጋር እንስራት እሺ 12.html የሚል ፈጥር ያለው እዚህ ጋር ኤጅ ካታጎሪ የሚለው መጀመሪያ እንጻፍ በፓራግራፍ ውስጥ ኤጅ ካታጎሪ ማለት ነው ከዛ ምን ታደርጋላችሁ መሰላችሁ እዚህ ጋር ፎርም ተፈጥራላችሁ እሺ ፎርም እንበልና ከዛ አክሽን ብለን እንደዚህ አድርገን እንደዚህ እናድርግ ከዛ እንደዚህ አሁን በፋራው እንስራው መጀመሪያ በፋራው ስንሰራው እንዴት አድርገን ነው የምንሰራው ምንድነው እየሰራን ያለ ቼክ ቦክስ ነው ራዲዮ በተን ይቅርታ ኢንፑት ታይፕ እኩል ይሆናል ራዲዮ በተን እንዳትሉት ስሙ ነው ራዲዮ በተን ታይፕ ላይ ስትመርጡ እንትን ነው ራዲዮ ብቻ ነው የምትሉት ራዲዮ በተን አይደለም ሲጀመር የለም PHP ስቶር መጠቀም የሚጠቅማችሁ ለዚህ ነው አትሳሳቱ በኖትፓድ ፕላስ ፕላስ ወይ ምናምን ብትጽፉ ብዙም አይግዛችሁም በኖትፓድ ፕላስ ፕላስ በኖትፓድ ከሆነ ደግሞ አይግዛችሁም ኮንትሮል ፕላስ ዜድ እንኳን አሁን ሌተስቱ
አንድ ዜ ብቻ ነው ማለት የሚቻል። ከዛ እንደገና ኮንትሮል ፕላስ ዜድ ስትሉት ኮንትሮል ፕላስ ዋይ ነው የሚል የ2019 ብቻ የዊንዶ 10 ሆኖ የሌተስቱ ዊንዶ 10። ከዛ እዚህ ጋር ኔሙን ኤጅን በለው። ከዛችን እንደጋግመታለን። ስለዚህ ፔስት እናደርጋታለን 4 ጊዜ ማለት ነው። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ። ከዛ እዚህ ጋር ሌላ ምን አለን መሰላችሁ? ኔም አለን። ኔም ብለናል። እዚህ ጋር ቫልዩ ብዬ ሳይዙን ትንሽ ልጨምረው። ከዛ እዚህ ጋር የመጀመሪያው ምንድነው? አንደር 20 ነው። አንደር 20። እሺ እዚህ ጋር ደግሞ በፋራው ላይ እየሰራን ያለን በፋራው ከሆነ እሺ እዚህ ጋር ምን እንላለን? የሚታይ ከ0 እስከ 19 ከ0 እስከ 19 እንልና ከዛ እዚህ ጋር ቢአር እንላለን። እንደዚህ እናደርጋለን። ከዛ እችን ኮፒ እናደርጋትና ኮንትሮል ፕላስ ሲ እዚህ ጋር ፔስት እናደርጋታለን። ከዛ እችን ወደ አንደር 20 የምትለዋን ወደ ምን ሳይዟ ትንሽ ትጨምር ወደ ምን ቀየራት? ከ20 እስከ 35 ማለት ነው። ቫልዩን ቀየርኩት። ዲስፕሌይ ሲሆን የሚታየው ደግሞ ተመሳሳይ ከ20 እስከ 35 ይሁን። እሺ አሁን እዚህ ጋር ፔስት ላርክ። ይሄኛውን ደግሞ ከ36 እስከ 50 ከ36 እስከ 50 ድረስ ማለት ነው። እዚህ ጋር እቺን ፔስት እናድርጋት። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ። ከዛ እንደገና እዚህ ጋር ቫልዩ የሚለውን ኮፒ እናደርግና ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ከዛ ኦቨር 50 አልኩት ማለት ነው። ከዛችን ፔስት ኮፒ እናድርጋት። ከዚህ ጋር እንትን እንበለው። ከዛ መጀመሪያ ምንም ቼክ አይሆንም ብያችኋለሁ። ለሁሉም ብሬክ እናድርግባቸው። እሺ ከዛ የታችኛው ያስፈልገው አሁን ስንተኛው ነው? 12ኛው ነው። እዚህ ጋር እንደምትት ቼክ ካታጎሪ ብሎ አንዱ ብቻ ነው ሴሌክት ማድረግ። እሺ አሁን ምን ማድረግ ፈለኩ? ሪፍሬሽ አሁን ብለው ምንም ቼክ አይሆንም። ነገር ግን አንዱ ቼክ እንዲደረግ ከፈለኩ ለምሳሌ ይሄኛው ቼክድ እንዲደረግ ከፈለኩ ቼክድ ላለው ወይም ደግሞ እኩል ይሆናል ቼክድ ማለት ይችላል። ግን ለራዲዮ በተን ነው ቼክ ሲሉት በጣም ይደብራል የሰሩት ሰዎች HTML ይሄኛው ቼክ ተደረገ ማለት ነው በዲፎልት ሪፍሬሽ በምልበት ጊዜ። እሺ አሁን ደግሞ ትንሽ እናሳድገው። ይሄንን እንደዚህኛው አይሰራም። ይሄ ትክክል አይደለም። ሌብል ነው መጠቀም አለብን። ስለዚህ ኒው HTML ብለን የሰራናትን በአጠቃላይ ላሳያችሁ። የሰራነው ከዚህ ጀምረን ሳይዙ ልጨምረውና ይሄን የሰራን ሳይዙ ሲቀነስ ደግሞ አጠቃላይ የሰራነው ይሄ ነው። አሁን 13ኛ እንስራ። አዲስ HTML ፈጥረን ትንሽ የተሻለ አሳያችሁ እና ደግሞ በጣም ደስ የሚላል የመጨረሻ እሱንም አሳያችኋለሁ። ምን እናደርጋለን መሰላችሁ? እቺን ፔስት ነው የምናደርገው። የተወሰነ ነገር ነው የምንቀይር። ቦዲውን ኮፒ እናድርገው ከዚህኛው ጋር። ከዛ 12 እናጥፋት። ከዛ የቀደሙ ነው። ይሄ ምንም ልዩነት የለውም። የምንቀይረው ብቻ እዚህ ጋር ሌብል ሰዓታችን አለ ቀያረ ነው። እቺን ጨርሳት እና ይበቃናል። እዚህ ጋር ሌብል እንጨምርበት። እዚህ ጋር ሌብል አልኩ። ከዛ እዚህ ጋር እንዝጋው። ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ አልኩ ማለት ነው። እሺ ስለዚህ በተመሳሳይ ለሌሎች እንደዚህ ማድረግ ነው። ከዛ ደግሞ ይሄኛውንም በተመሳሳይ እናደርጋለን ማለት ነው። ኮንትሮል ፕላስ ቪ አድርጌ ከዛ እዚህ ጋር የተከፈተው እንደዚህ ለዝጋው። ይቅርታ ቺኔቱ እንደዚህኛው ነው የምትሆን። ከዛ ቺስ ዘጋት ራሱ እንትን ይልኛል። ቺን ከት ልበላትና ኮንትሮል ፕላስ ኤክስ ከዛ እዚህ ጋር አድርጋት ኮንትሮል ፕላስ ቪ እንዲለያዩ እዚህ ጋር እንደዚህ ላርክ፣ እዚህ ጋርም እንደዚህ ላርክ።
ከዛ ደግሞ እዚህ ጋር ሌብል ልበል ሌብል ከዛ ከተነበራችን ኮንትሮል ፕላስ ኤክስ ከ35 ከእንትን ላሉት ነው። ደግሞ እዚህ ጋር አረግነው። እሺ የመጨረሻ ቀረችን ሌብል የመጨረሻዋ እንደዚህ አድርጌ ኮንትሮል ፕላስ ኤክስ ኮንትሮል ፕላስ ቪ ሌብል ተጠቅመን ማለት ነው። ሌብሉ ኢንፑት ታይፑንም አብሮ ያስገባዋል ማለት ነው። እንደዚህ እናደርጋለን። የመጨረሻው ብሬክ ያስፈልገው። አሁን ይሄንን ሪፍሬሽ ለማየት እንችላለን። የሰራነው አጠቃላይ ይሄን ይመስላል። ሳይዙን ልጨምርላችሁና ይሄን ይመስላል። በአንድ ላይ ስናየው ደግሞ ይሄን ይመስላል ማለት ነው። ከዛ አሁን ሪፍሬሽ እንበለው 13ኛውን ወደ ኋላ እንመለስና 13ኛው ተመሳሳይ ነው፣ ግን እንደዚህኛው ወይም ደግሞ የመጨረሻውና ደስ የሚለው ደግሞ እሱ ደግሞ ላሳያችሁ። አሁን ኒው ኤችቲኤምኤል ፋይል ፈጥረን ስንተኛ 14ኛ እንበለውና ስንተኛውን እንክፈተው 12ኛውን ነው ፔስት የምናደርገው። 12ኛውን ትንሽ ግራ ስላጋባ ነው። ይሄኛው የተሻለ ነው። ይሄኛውን እንጠቀም። ኮንትሮል ፕላስ ሲ ማለትም ቦዲውን ኮፒ እያደረኩ ነው የ12ኛው ማለት ነው። አሁን 14ኛው ላይ ቦዲው ላይ ፔስት አድርገን እንቀይረዋለን የምንቀይራቸውን ማለት ነው። ከዛ እዚህ ጋር ደስ የሚለኝ እና ደስ ይላችኋል የማስበው ይሄ ነው። ይሄ ደግሞ ምን ያደርጋል መሰላችሁ? አይዲ ይጨምራል በተጨማሪ ማለት ነው። አይዲ ብላችሁ ትሰጡታላችሁ። እዚህ ጋር ለምሳሌ አይዲው ምን እንበለው የእንትኑን የቫልዩን አይዲ አድርገን እንስጠው። እንደዚህ አድርገን እንስጠው። ለሁሉም አይዲ እንጨምርላቸው። ሳይዙ ይጨመር በደንብ እንዲታየን። እዚህ ጋር አይዲ ብለን አይዲ እኩል ይሆናል እንደዚህ። አይዲውን ይሄን ቫልዩ እንስጠው። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ከዛ እሺ አሁን እሺ ይሄኛው ይጥፋ፣ ይሄም ይጥፋ፣ ይሄ ወደዚህ ይሁን። ያኛው ቸክድ የሚለው ስላለበት እንትን ይበል ይቅር። ከዛ ለዚህም አይዲ እንስጠው። ኮንትሮል ፕላስ ሲ እቺን አጥፋና አዲስ ላይ እናድርግና አይዲ ብለን ወደ ምን እንቀየረው? ከ36 እስከ 50 አይዲ ያው ተመሳሳይ መሆን የለበትም፣ ዩኒክ ነው። ክላስ ሲሆን ነው ከአንድ በላይ መጠቀም የሚቻል። እቺን አጥፋትና እዚህ ጋር አይዲ እንጨምር። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ከዛችን ኦቨር 15 በላት አይዲዋን አልኩት ማለት ነው። አሁን እዚህ ጋር ምን እንጨምራለን መሰላችሁ? ሌብል የሚባል እንጨምራለን። ከዛ ሌብል ብላችሁ ፎር ብላችሁ የአይዲውን ስም እዚህ ጋር ትጽፉለታላችሁ። ለዛ ነው አይዲ ያስገባሁት። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ከዛ እዚህ ጋር ቫልዩን ትጽፋላችሁ ማለት ነው። እዚህ ጋር ቫልዩ ላይ ይሄኛው ደግሞ ሌብሉ የሚታየው ነው። ይሄ የሚታየው ነው። ይሄ የሚታየው ነው። ይሄ ደግሞ ፎር የሚለው ደግሞ አትሪቢዩት የሌብል ጠቀሜታው ምንድነው? የማን ሌብል ለመሆን የሚለውን ለመናገር ነው። የአንደር 20 የሚለው አይዲ ያለው የሱ ሌብል ሁን ማለት ነው። ከዛ ይሄን በተመሳይ ለሁሉም እናደርጋለን ለቀሪዎቹ ሶስቶቹ ማለት ነው። እሺ ለዚህኛውን ጨምርለት፣ ለዚህኛውን እንጨምርለት። ከዛ ከውስጥ ያሉትን መቀየር ማለትም እቺን ቫልዩ ኮፒ ማድረግ ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ እቺን ቫልዩ አሁን ደግሞ መቀየር ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ለአይዲው እና ለእንትኑ መስጠት ዲስፕሌይ ላይ የሚሆነው ከዚህ አይዲ እየወሰድን ማለት ነው። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ኮንትሮል ፕላስ ቪ ማለት ነው። የሰራነው አጠቃላይ ይሄን ይመስላል። እዩት። ሳይዝ ሲቀነስ ደግሞ ይሄ ነው። አሁን ሪፍሬሽ ብለን 14ኛውን እንየው ማለት ነው። ወደ ኋላ እንመለስ። 14ኛውን እንክፈተው። ብሬክ አልተጠቀምኩም፣ ለዛ ነው። ብሬክ እንጠቀም። እዚህ ጋር ብሬክ እንጠቀም። ቢአር እንደዚህ እናርግ።
control plus C control plus V control plus V control plus V ጭናጥፋት ከሌብሉ ጎን ነው ብሬክ የተጠቀምኩ ሪፍሬሽ አልኩት አንደር 20 20 እስከ 35 ያው የቀደሙ የሚታየው ከ0 እስከ 19 ስለሚል ነው ከፈልጋችሁ ይሄን ግራ ካጋባችሁ ከ0 ወደ 19 መቀየር ትችላላችሁ ማለት ነው እሺ እዚህ ጋር አሁን ሪፍሬሽ ነው ባለው ያው እንደምታዩት ከ0 እስከ 19 አለ ይሄን ይመስላል ማለት ነው በሚቀጥለው ስለ ሴሌክት ታግ እናያለን ስላዳመጣችሁኝ ከልብ አመሰግናለሁ ቪዲዮውን ከወደዳችሁት ላይክ እና ሼር አድርጉት ሰብስክራይብ ማድረጉ እንዳትረሱ ሰብስክራይብ ካደረጋችሁ በኋላ የደወሉ ምልክት ተጫኑ ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ በሚቀጥለው በአዲስ ርዕስ እንገናኝ ሰላም